በሰላምና እንድነት ለኢትዮጵያ ግብረ ኃይል እንዲሁም በአለም አቀፍ የኢትዮጵያ ዲያስፓራ የተግባር ምክርቤት አዘጋጅነት በርካታ ቁጥር ያላቸው ኢትዮጵያውያንና ትውልድ ኢትዮጵያውያን የተሳተፉበት ለኢትዮጵያ መከላከያ ሰራዊት የምስጋናና የድጋፍ ዝግጅት በዋሽንግተን ዲሲ ተካሂዷል። ይሄንን ዝግጅት ያዘጋጀንበት ምክንያት ኢትዮጵያ ያሉትን ሰራዊታችንም ሆነ መንግስታችንን በዚህ በተደረገው የህግ ማስከበር እርምጃ እንደምንደግፍ ይሄንን ያደረጉልን ጀግኖቻችንን እናመሰግናለን፣ እናከብራለን። በድምጽ ማሰማት ብቻ ሳይሆን በእርዳታም ለተጎዱም ሆኑ ለማንኛውም እርዳታ የሚያስፈልጉ ነገሮች ዳያስፖራ ዝግጁ እንደሆነ ለመርዳት ኢትዮጵያን ለመደገፍ የሁሉንም እኩልነት የሚጠይቅ መንግስታችን በሚያደርገው ሁሉ የግንባታ የኢንስቲትዩሽን ግንባታ ሁሉ ተሳትፎ በማድረግ ጥሩ ነገሮችን እኛም በዳያስፖራ በኩል የህግ መንገድ እየተከተልን ገንዘብ በመላክ በሚናደርገው ነገር ሁሉ ጥሩ ነገርን ወደ ኢትዮጵያ የምንደግፍበትን መንገድ ያስፋፋን። ይሄ አንዱ ድምጽ ነው። አንድ ድምጽ ማሳያ እንደገፋለን፣ ጀግኖቻችንም እንደግፋቸዋለን አለን የምንልበት ነው። በሌላም በብዙ አቅጣጫ ለመደገፍ ዝግጁ ነን፣ እንደግፋለን። አገራችንን በጣም እንወዳለን። ለኛ ብለው የሚሰውትንና አገራችንን የሚጠብቁን ሰው ሁሉ እናከብራለን። በጣም ደስ ብሎናል። ይሄ ነው። ለዚህ ነው ዝግጅቱ የተዘጋጀው። የጊዜ ባለቤት ልዑል እግዚአብሔር የሆነ ክብር ምስጋና ይግባው። ይሄን ጊዜ ፈቅዶልን ደግሞ እዚህ ተገኝተን ለሀገራችን ኢትዮጵያ ድልን ላቀዳጀ እግዚአብሔር ምስጋና ልናቀርብ፣ በተለይም ደግሞ በዚህ ሰዓት ከፍተኛ መስዋዕትን ከፍሎ የኢትዮጵያን ህልውና ያስከበረውን የመከላከያ ሰራዊታችን እንኳን ደስ አላችሁ። ከእናንተ ጋር ነን። የደረሰባችሁን ፈተና እናውቃለን። ልባችን ተሰብሯል። ሆኖም ግን ላጎናጸፋችሁ እንድል እንኳን ደስ አለን፣ እንኳን አብረው ለዚህ ድል አበቃን ለማለት ነው የተገናኘ ነው። እንግዲህ ለኢትዮጵያ ልጆች ምግባቸውን ይሰጣቸዋል፣ የዘንዶውንም ራስ ይቀጠቅጣል ይላል ንጉሥ ዳዊት በመዝሙሩ። እና ይህ የሆነ ነው ለኢትዮጵያ ህወሓት ውስጥ የሰፈረ የኢትዮጵያን የማፍረስ መንፈስ ፈርሶ ኢትዮጵያ እንደገና በልዕልና ወደ ላይ ከፍ ስትል ማየት ለሁላችንም ከፍተኛ ድል ነው። ይህንን ድል ያየንበት ሰዓት ነው። ይህንን ደግሞ እንዲሆን ደግሞ ጠቅላላ የኢትዮጵያ ህዝብ ሆ ብሎ በአንድ መንፈስ ተነስቶ ይህንን ደግሞ ያሳየበት ነው። በተለይም ደግሞ ውድ ልጆቹ በተኙበት የተደረገባቸውን የክህደት ስራ ሁሉ ተቋቁመው ለሀገራቸው ለባንዲራቸው ለቆሙበት ዓላማ እንደገና ተነስተው ደግሞ ለኢትዮጵያ ያሳዩት ድል ይህ ከፍተኛ ድል ነው። ኢትዮጵያ በታሪኳ ሽንፈትን የምታውቅ ሀገር አይደለችም። ይህ ደግሞ የተመሰከረበት ነው። ህዝብና ሀገር ስህተት ሆኖ አያውቅም። ከሃዲያን ግን ስህተት ይሰሳታሉ። ይህንም ነው የተመሰከረበት እና ኢትዮጵያ ማህፀን ላይ የተተከለ የዘረኝነት የጎሰኝነት መንፈስ የተመታበት ጊዜ ነው። ይሄንን የሚያየንበት ነው እና ዛሬ በድል የተቀዳጀውን በተለይ በጠቅላይ ሚኒስትር ዶክተር አብይ አመራር ሚሊተሪ አመራርና በሌሎችም የሀገሪቱ ጀነራሎች በተሰጠው ቆራጥ የሆነ አመራር ያየ ነው። ስዊፍት የሆነ ሁለተኛ በኢትዮጵያ ላይ ለሚገዳደሩ ትዕቢተኞች ደግሞ የትምህርት የሰጠ ነው ብዬ ነው የማስበው። የሰባ ሙክት ሾተል ይልሳል ይባላል እና ኢትዮጵያን የሚነኩ ሾተል እንደሚልሱ ሙክቶች ናቸው። ሁልጊዜም ድባቅ ነው የሚመቱት። ይሄም የተመሰከረበት ነው። ዘመን የመሰከረው ነገር ኢትዮጵያ በልጆቿ ተከብራ የኖረች ናት። ከሁሉም በላይ ደግሞ ግን ህዝቦቿ ሁል ጊዜ ጠዋት ተነስተው ሁሉም እንደ እምነቱ እጃቸውን ወደ እግዚአብሔር ይዘረጋሉ። በእግዚአብሔር ላይ መገዳደር በራስ ላይ ጥፋትን መጥራት መሆኑ የተመሰከረበት ነው። ላለፉት 30 ዓመታት ኢትዮጵያ ላይ ተዘርግቶ የነበረው የውርደት መንፈስ የስጋ መንፈስ በሙሉ ጠቅላላ የተመታበት ጊዜ ነው። ዛሬ ምድሪቱ በዚህ ሰዓት ላይ ልንማር የምንገባው ነገር አለ። ሁላችንም ኢትዮጵያውያን የሚያምርብን በሰላም በፍቅር አብረን ሆነን ይችን ሀገር አባቶቻችን እንዳስከበሩልን እንዳሰጡን ደግሞ በትውልድም እንደተመሰከረው ይህን ይዘን ወደፊት ሀገራችን ላይ በእድገት በሰላም እንገለጽበት መንገድ መሄድ ይኖርብናል። ብዙ ፈተናዎች አሉብን። ዛሬም ቢሆን ከፍተኛ የሆነ ጥፋት እየደረሰ መሆን እናውቃለን። በተለይ በአማራው ህዝብ ላይ የሚደርሰው በመተከል በቤኒሻንጉል በተለያዩ የኦሮሚያ ክልሎች የሚደርሰው ጥፋት ዛሬ መታቀብ ያለበት ነገር ነው። ስለዚህ አሁንም ቢሆን ይሄ ህዝብ ከዚህ ከደረሰው ሁኔታ ተምሮ ጠቅላላውን በትዕቢት መቆም የሚያዋጣ መሆን እናይቶ ሁላችን በእኩልነት እጅ ለእጅ ተያይዘን ኢትዮጵያን የምንገነባበትን ቀን ማየት ይኖርብናል። በጣም ደስ ብሎኛል። ከፍ ያለ ምስጋናዬን ለጠቅላላ ለኢትዮጵያ ህዝብ ይህንን ሁሉ ላደረጉት ለአማራ ልዩ ጦር በጠቅላላውኑ ደግሞ በየቦታው ታካሚዎችን የተጎዱ ወገኖችን በሁሉም አካል
ለሚረዱ ሁሉ በኢትዮጵያነት መንፈስ ለተነሱ ለአማራ ክልል ለትግራይ ክልል ህዝብ በጠቅላላ ለኢትዮጵያን ከፍ ያለ ምስጋና ያላቀርብ ወዳለሁ። የኢትዮጵያ መንግስት ያደረገውን ያክል ደግሞ እንዲሁ በዚህ ሰዓት ከኢትዮጵያ ጋር ለተሰለፉ ወዳጆቿ በሙሉ ለኤርትራ መንግስት ለኤርትራ ህዝብ ሁሉ ከፍ ያለ ምስጋና ያላቀርብ ወዳለሁ። ድል ለኢትዮጵያ ነው። ኢትዮጵያ እጆቿን ለእግዚአብሔር ተዘረጋለች። ሁል ጊዜም በኢትዮጵያ ላይ የሚገዳደሩ ከዚህ ሊማሩ ያስፈልጋል። ትሁት የሆነች ኢትዮጵያ ሁል ጊዜም የሰውን አትነካም፣ የራሷን አታስደፍርም። የልጆቿ ታሪክ ይሄን ነው። ይሄን ያደረገልን እግዚአብሔር ክብር ምስጋና ይግባው። በጣም አመሰግናለሁ። ይህ እኛ ከርቀት ሆነን ኢትዮጵያ ላይ እየተከሰተ ያለውን ነገር የመከላከያውንም በትግራይ ክልል የህወሓቱ ችግርም ሁሉንም እዚህ ሆነን ልክ በሰዓት በሰዓት ነው የምንከታተለውና አሁን ደግሞ የተፈጠረውንም ትልቅ የሆነ ድል በምንድን ነው የምናግዘው ወይ ምንድን ነው የምናደርገው እያልን ስንጨነቅበት የነበረው ነው። እናም በተፈጠሩት አንዳንድ ፕላትፎርሞች ሁሉም ሰው የቻለውን ይሰራ ነበረ፣ በኢንፎርሜሽንም ይሁን በመሳሰሉት። ግን አሁን ደግሞ እዚህ ጋር ሁለት ድርጅቶች የዲሲ ግብረ ኃይልና የአሁን ሰላምና ለእድገት ብለውታል እና እንደዚሁም ደግሞ የመደመር በተግባር የሚል ድርጅት ሁለቱ አንድ ላይ ሆነው እንደዚህ ስሜታችን የምንገልጽበት ፕሮግራም አዘጋጅተናል ሲሉ፣ በዛውም ደግሞ ከቻል ለተጎዱት የማዕከላዊ ሰራዊቶች ለነሱ እገዛ የምናደርግበት ፕሮግራም እናደርጋለን ሲሉ በጣም በደስታ ነው የወጣው። ህዝቡ እንደምታዩ ነው። ስለዚህ አንዱ ኢትዮጵያዊነታችንን አንዱ ከመከላከያ ሰራዊታችን እንደዛ በተኛበት በአድብተው ላጠቁት ሰዎች ልክ አይደላችሁም የምንልበት፣ ልክ አልነበሩም የምንልበት፣ እነሱን ደግሞ በርቱ፣ ለሚቀጥለው ማንኛውንም ኢትዮጵያ ላይ የተቃጣ ነገር ላይ ከጎናችሁ ነን እና ቢያንስ በምንችለው ይህንን እናደርግ ብለን ነው እዚህ ቦታ ላይ የወጣ ነው እና ስሜቱ በጣም ደስ ይላል። በመጀመሪያ ለመከላከያችን በጣም መከላከያ ማለት አገር ነው። ለመሪያችንም ክቡር ምስጋና ይግባው እና በጣም ደስ ብሎናል። መጀመሪያ የሁላችንም ጠላት የሆነው ወያኔን አመለካከቱን እስከነንትኑ ስለቀበረልን በጣም በጣም ይመስገነው ይመስገነው። ደስ ብሎኝ ነው ዛሬ የመጣሁት። ሁላችንም ደግሞ የሚገባንን ድጋፍ እናደርጋለን ለመከላከያችን። ወደፊትም ለሀገራችን የየራሳችን አስተዋጽኦ አድርገን ነው ሀገራችን አገር የምትሆነው። የሚመጣ ደግሞ ከባድ ነገር ሊኖር ይችላል፣ የተለያዩ ነገሮች ይኖራሉ፣ ሌላ ዳሜጅ ሊመጣ ይችላል። ግን ሁላችንም እንከን ፍለጋ ሳንሄድ ሁላችንም የበኩላችንን አስተዋጽኦ የግድ ማድረግ አለብን። በጣም ደስ ብሎኛል ከሚገባ በላይ። መጀመሪያ ክብር ምስጋና ለመድኃኔዓለም ይግባው ለእግዚአብሔር። ከዛ በተረፈ መከላከያ ሰራዊታችን ለእኛ አገራችንን ጠባቂ፣ ሁሉም ህዝቡን አገሩን ሁሉን ነገር ጠባቂ ነውና መከላከያ ላይ ያ ነገር በመድረሱ በጣም አዝነናል ከሚገባው በላይ። ግን አዝነንም አልቀረንም፣ ድል አድርገናል። እግዚአብሔር የተመሰገነ ይሁን። በዚህ አጋጣሚ ጠቅላይ ሚኒስትር ዶክተር አብይ አህመድ ትልቅ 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 ምስጋና አለኝ። በጣም አከብርሃለሁ። እግዚአብሔር ካንተ ጋር ይሁን። ትልቅ ድል ስለተቀዳጀህ ደግሞ በኢትዮጵያ ህዝብ ስም አሜሪካን ባለ ኢትዮጵያዊ በሙሉ ስም አመሰግናለሁ። ኤርትራዊ ነኝ። አዲስ አበባ ተወልጄ ያደግኩ ነኝ። ይሄ ያለፈው 3-4 ሳምንት ያየ ነው አስደንጋጭ ሁኔታ በኢትዮጵያ መከላከያ ኃይል ላይ የተደረገው ወያኔ የፈጠረውትን በጣም የሚያሳዝን ሆነ አግኝተነዋል። ግን እኔ ከዛ በፊትም ለ20 ዓመት እና ለ22 ዓመት የዚህን ጁንታ መውደቅ የምጠባበቅ የነበርኩ ሰው ስለነበርኩ እዚህ ቦታ ላይ ደግሞ መድረሳችንና በተለይ ደግሞ ኤርትራውያንና ኢትዮጵያውያኖች አንድ ላይ ሆነው በሞራልም በሁሉም ነገር ተጋግዘው ይህንን መንግስት ይህንን ጁንታ ለመጨረሻ ጊዜ ከኢትዮጵያ ብቻ አይደለም ከመቀሌ ማስወጣታቸው ደስ ስላለኝ ከኢትዮጵያኖች ጋር ለመካፈል የመጣሁት። ኢትዮጵያ ምንጊዜም እንደማትሸነፍ የታወቀ ነው። ሰዎች ይመስላቸዋል እንጂ በብዙ ደም የመጣች ሀገር ናት። እንደ ቀላል የሚታይ አይደለም እና ዛሬ በማሸነፋቸው ምንም ጥርጥር የለኝም። ለምን እነዚህ ሰዎች የሚያደርጓቸው ነገሮች ትክክል ያልነበሩ ነገሮች ናቸው። ትግራይም የኢትዮጵያ ሕዝብ ነው። ሌሎችም ሁሉም የእኛ ሕዝብ ነው። እነዚህ ሰዎች ግን ከኢትዮጵያኖች መሆናቸው በጣም ያጠራጥረኛል። የሚያደርጓቸው ድርጊቶች ኢትዮጵያ ምን ጊዜም በልጆቿ ተከብራ እንደምትኖር ምንም ጥርጥር የለውም። በዚህ ላይ ደግሞ የከበረ ክብር ለዶክተር አብይ በትልቅ ደረጃ እሰጣለሁኝ። ተጀምሮ እስከሚያልቅ ጊዜ ድረስ ሳፖርተሩ ነበርኩኝ።
የዶክተር አብይ ቢኮዝ ኢትዮጵያን የጠራን ሰው ማመን አለብን። ኢትዮጵያኖች ብዙዎቻችን እንጠራጠራለን። እኔ በዘር በመናመን አይደለም ምለው ይሄ ሰውዬ የተነሳበት ዓላማ ኢትዮጵያን አድናለሁ ብሎ ሲነሳ ብዙ ሰዎች ተጠራጥረው ነበር። ብዙ ነገሮች በኢትዮጵያ ውስጥ ተፈጠረው ነበር። በነገሮቻችን ላይ ብዙ ሰዎች ሞተዋል። ግን እሱ አንድ ቀን ሐሳቡን ሳይለውጥ እዚህ ደረጃ ላይ ደርሷል። አሁንም ሳፖርት እሱን ካደረግን ኢትዮጵያ ወደፊት እንደምትሄድ ምንም ጥርጥር የለኝም። ዲያስፖራው በገንዘብ በሁሉ ነገር በኢንቨስትመንት ከእንግዲህ በኋላ አገራችን ክፍት ናት፣ ገብተን መርዳት አለብን። ይህንን ህዝብ መርዳት አለብን። ማውራት ዋጋ የለውም፣ መርዳት ነው ያለብን። በእውነት በተገኘው ደስታ በጣም ደስ ብሎኛል። በጣም ደስ ነው የተሰማኝ። እንደው ደስታው ደግሞ ደስ እንዳለኝ ወደ አገሬ ለመግባት ነው የምፈልገው። እንደ አገሬን ሰው ለማስደሰት እንደ አገሬ ሰው ጋር መገናኘት ፈልጋለሁ። በጣም ነው ደስ ያለኝ። በጣም ነው ደስ ያለኝ። በእውነት እኔ እንኳን ንግግር አልችልም፣ ዘፈን ነው እንጂ በጣም ደስ ብሎኛል። የኔም ቤት የዚህ የዛሬው የድጋፍ ሰልፍ የደስታ መግለጫ ነው። እኛ 27 ዓመት ሙሉ በዚህ በዋሽንግተን ዲሲ አደባባይ ለተቃውሞ፣ ለማውገዝ፣ ለጥያቄ ነበረ ስንወጣ የነበረው። የዛሬ ግን የኢትዮጵያ መከላከያ ሰራዊት ኢትዮጵያን የራሱ አገር የራሱን ግዛት በማድረግ ኢትዮጵያውያንን ጨቁኖና አፍኖ ያኖረውን የወያኔ ጁንታ በትግሉ ያስወገደበት የኢትዮጵያ መከላከያ ሰራዊት ድል የመታበት ቀን በመሆኑ ያንን ደስታ ለመግለጽ ነው። እንደሚታዩ አሁን ህዝብ በጭፈራና በሆይታ ነው እዚህ ጋር ዛሬ የሚያከብ። መፈክር የለም፣ እክለዩ ደም እፈለይ ይቅደም የለም። ዛሬ ያለው ኢትዮጵያ ትቅደም ከፍ ትበል ነው። ስለዚህ እኔ የኢትዮጵያ ዲያስፖራ ምክር ቤት የዓለም አቀፍ የኢትዮጵያ ዲያስፖራ ተግባር ምክር ቤት ጸሐፊ ነኝ በአሁኑ ሰዓት። ያ የኢትዮጵያ ዲያስፖራ ተግባር ምክር ቤትና የዲሲ አገር ወዳድ ኢትዮጵያውያን ድሮ የዲሲ ግብረ ኃይል የሚባሉ በጋራ ሆነን ነው ይህን ሰልፍ ያዘጋጀ ነውና ይሄ ሰልፍ ይሄ የደስታ መግለጫ ከደስታነትና ከጭፈራ አልፎ ኢትዮጵያውያንን በሁለንተናዊ መልኩ አገርን የማገዝ በጋራ ተባብረን የህዳሴ ግድቡን የማስጨረስ በጋራ ተባብረን በኢትዮጵያ የልማትና የእድገት በፕሮጀክት ውስጥ የመሳተፍ ኢትዮጵያውያን በመነጣጠል የሚያደርጉትን እንቅስቃሴ አቁመው በጋራ በአንድነት የሚቆሙበት አውድ እንዲፈጠር የኢትዮጵያ ዲያስፖራ ተግባር ምክር ቤት በሰፊው በዓለም አቀፍ ደረጃ እየተንቀሳቀሰ ነውና ይሄ እንግዲህ የዛ እንቅስቃሴ አካል ነው ብለን ነው የምናየው። ደስታችን የሁላችን ነው። በዚህ አጋጣሚ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በታቀደው መሰረት ከፍተኛ ትዕግስትና ማስተዋል በተሞላበት በጥበብ ይህን ውጊያ ይህን ጽንፈኛ ከኢትዮጵያ ለማስወገድ በተደረገው ዘመቻ የሰጡት አመራር በአድናቆት ነው የምናየው። ጄኔራሎቻችን ለ30 ዓመት የተገነባውን ያንን ምሽግ ደርምሰው እነዚህን ጁንታ ኃይሎችን በቁጥጥር ስር አውለው መቀለንና የትግራይን ሕዝብ ነፃ በማውጣታቸው እኔ የትግራይ ሕዝብ እንኳን ደስ አለ ይላለሁ። ኢትዮጵያ ሕዝብም እንኳን ደስ አላችሁ ይላለሁ። አመሰግናለሁ። በዝግጅቱ ላይ አንጋፋና ታዋቂ አርቲስቶችም ተሳትፈዋል። ንጋት በቃና፣ ዋሽንግተን ዲሲ።